እንዴት ናችሁ ውድ የዚህ ዩቲዩብ ቻናል ቤተሰቦች? ጂሊ ቴክ ውስጥ ነው ያላችሁት። አቡበከር ነኝ። በዛሬ ቪዲዮ ላይ ደግሞ አይፎን 12 ሴራሚክ ሺልድ እንደተጠቀመ ተናግሯል። ስለዚህ እስቲ እውነት ይሄ ከአይፎን 11 በምን ያህል ይለያል የሚሆን አንዳንድ ፈተናዎችን ይዤላችሁ ቀርቤያለሁ። ስለዚህ አብራችሁን ቆዩ። ማሳሰቢያ፣ ቪዲዮ ላይ የኔ አድርጌ እያቀረብኩላችሁ ለእናንተ ለውድ ተመልካቾቼ አሪፍ ነው ብዬ በማሰብ ነው። ትክክለኛ የቪዲዮ ባለቤቶችን ሊንክ ዲስክሪፕሽን ላይ ታገኙታላችሁ። አሁን ከ5 ጫማ ከግማሽ አካባቢ እስቲ በጎኑ እንጥለዋለን። ብዙም ባይባል የመፋቅ ባህሪ ያለው እንደምታዩት ትንሽ ርቀቱን እስቲ እንጨምረው። ኦኬ፣ ከዚህ ከአዋቂ ትከሻ ማለት ትችላላችሁ። ከዚህ ርቀት በፊት ለፊቱ በስክሪኑ እንጥለዋለን። እንደምታዩት ነው። ምንም አሁንም ማየት ይቻላል። ምናልባት ትንሽ ጎኑ ጋር አንዳንድ የተፋቀ ነገር ልታዩ ትችላላችሁ እንጂ ሌላ ምንም የለውም። ግን ጎኑ ጋር እንደምታዩት በጣም ቢታይ የተፋቀ ነገር አለው። ይታያል በደንብ ግን አንዳንዴ ሲጠረግ ይነሳል። ምናልባት አጠገቡ ፍላት ስለሆነ ነው በሚለው እናልፈዋለን። በጀርባው በዛው ርቀት እንጥለዋለን። ልክ እንደምታዩት ምንም አልሆነም። እስቲ ምናልባት እዚህ ጋር የመሬቱ ድል ሊሆን ይችላል። ከእንደገና ደግሞ መሬቱ የስልኩ ድል ለእናንተ ይህን አድርጎ ብዬ አልመክራችሁም። ግን ደግሞ ለስልኩ ትንሽ ለጥንቃቄና ምናምን እንዲሆናችሁ ይህን ያህል ርቀት መቋቋም የሚችል ስልክ ነው። እስቲ እንቀጥል። ከፊትም ቢሆን የመቋቋም አቅም አለው። ቢሆንም ያው አሁን ማወቅ አንችልም። ምክንያቱም በዚህ ርቀት ላይ አይፎን 11ም አንዳንድ ስልኮችም ይቋቋማሉ። ግን ይበልጥ ደግሞ የአይፎን የዚህ ስልክ ሴራሚክ ሺልድ 4 ታይምስ ስትሮንገር መሆኑና አንዳንድ ነገሮችን ለማወቅ ይበልጥ እናበዛበታለን። እስቲ እንጨምር። ከትንሽ ርቀት ጨምረን ደግሞ እንሞክረው። እስቲ ከዚህ ርቀት ላይ እንፈትሻቸው። ዋው አቀማመጡ በጣም እንትን ነው። እስቲ ዋው ክራክ አለው። በጣም ትልቅ ክራክ አለው። እንደምታዩት ደግሞ አይፎን 12 ፕሮ ከአይፎን 12 የበለጠ ትልቅ ክራክ አለው። ይሄ ምክንያቱ አይፎን 12 ፕሮ ከአይፎን 12 የበለጠ ክብደት ስላለው እዚህ ጋር ትልቅ መንስኤ እንዳመጣበት ማሳያ ነው። እስቲ በዛው ልክ ደግሞ በፊት ለፊታቸው እንጥላቸዋለን። በፊት ለፊታቸውም ቢሆን እንደምታዩት ይሄን ያህል ትልቅ ለውጥ ይሄን ያህል ትልቅ ክራክ የለውም እንደጀርባቸው። ግን ቢሆንም እንደምታዩት አይፎን 12 ፕሮ አሁንም ከአይፎን 11 ማለት ከአይፎን 12 ከስታንዳርዱ የፕሮ ትልቅ ሲሪየስ የሆነ ነገር እያያችሁበት ነው። አሁንም ክብደቱ እዚህ ጋር ትልቅ ነገር እንዳመጣበት ነው እያየሁ ያለሁት። በዚህ ብቻ ማንወስን ምስል ደግሞ በመዶሻ ሀመር ቴስት ላይ እንቀጥላለን። ወደ ሀመር ቴስት እንለፍ። እንደምታዩት ነው። ይህን መዶሻ እስቲ ከ3 ኢንች አካባቢ ነው እስቲ ለቋለው። በምንለቅበት ጊዜ ኦኬ ምንም ነገር የለውም። ትንሽዬ እንጨምር። እሺ እስቲ ምንም የለውም። ይገርማል። እስቲ ትንሽ በስሱ መምታት እንጀምራለን። በስንሱ እየመታ ነው። እስቲ ምንም ክራክ ይደረጋል ብዬ በማልጠብቅበት መልኩ ክራክ አድርጓል ስልኩ። ይሄ አይጠበቅም። ይሄን አልጠበቅኩኝም ነበር። ደግሞ እንደምታዩት ጠፍቶ በሚመታበት ጊዜ ክራክ ወዲያው ያደርጋል። በደንብ ከታያችሁ በደንብ ክራክ እያደረገ ነው። ትንሽ ነካ በተደረገ ቁጥር ክራክ በየቦታው ወይም ስንጣቂ በየቦታው ይታያል። እስኪ ደግሞ ኃይልን ጨምር። ይገርማል። እውነት ለመናገር ስልኩ ላይ ከባለፈው አይፎን 11 ለአንጻር ለውጥ አለው። ክራክ ያደርጋል ግን ቢሆንም ደግሞ የሞተ ፒክስል የለም ወይም ደግሞ ስልኩን የጠቆረ ምናምን ነገር እስካሁን እያየን አይደለም። ይሄ ትልቅ ለውጥ ነው ያለው። አሪፍ ነው። እስቲ እንቀጥል። እስኪ ደግሞ ወደ ከባድ ምቶች እንመጣለን። እስኪ ስልኩ ከኋላ በጣም ስባል ያለው። እሺ ኦኬ ለውጥ አለ። ይሄ ለውጥ አለ ብዬ ነገር አይጠበቅብኝም። እንደምታዩት ነው። በጣም ይሰበራል ግን የሚጠቁር ነገር እስካሁን የለም። በመጨረሻም ጠፋ ስልኩ። እስኪ እናበራዋለን። የለም አይበራም። እንደምታዩት ከጀርባው የማክሴፍ ምልክቷ ምናምን በደንብ ትታያለች። ስልኩ ሞቷል። ይሄን ይመስላል። ኦኬ ይሄን ይመስላል ስለ ሀመር ቴስት የዛሬ ቪዲዮአችን ይሄን ይመስላል። እስቲ ቪዲዮ አቀራረቡ ተመቻችሁ? እንደዚህ እናቅርብ ሌላ ጊዜ እንደዚህ ሀመር ቴስት ምናምን። ቀጣይ ደግሞ የዋተር ሬዚስታንስነቱን ቼክ እናደርጋለን። አይፎን 12 በ6 ሜትር 30 ደቂቃ መቋቋም አለበት። እስቲ ደግሞ እሱን ቼክ እናደርጋለን። ቀጣይ በሱ ቪዲዮ እስከምንገናኝ ድረስ በነገራችን ላይ እዚህ ጋር እሱ ቪዲዮ እንዳይመልጣችሁ ሰብስክራይብ አድርጉ። ከዛ ደወል ምልክት ነክታችሁ ኦል በሏት። ቀጣይ ነገ ተው እንደለቀቁት እናንተ ጋር ትገባላችኋለች። ነገ በዚህ ሰዓት ጠብቁኝ። እሱን ቪዲዮ ይዤላችሁ ቀርባለሁ። ቀጣይ እስከምንገናኝ ቸር ሰንብቱ።